ሰላም የተወደዳችሁ አድማጭ ተመልካቾቻችን እንደምን አላችሁ? በእያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና ይብዛላችሁ እያልን መደመጥ ያለባቸውን አዳዲስ መረጃዎችን ይዘንላችሁ ቀርበናል። ውድ ቤተሰቦቻችን በመረጃ ጊዜያችን ወደ እናንተ ከምናደርስላችሁ መረጃዎች መካከል አርዕስቶቹን በቅድሚያ እንንገራችሁ። አዲስ አበባ ላይ የሽብር ድርጊት ለመፈጸም ሲንቀሳቀሱ የነበሩ የአሸባሪ ህወሓትና ሸኔ ቡድን ተላላኪዎች አዲስ አበባ መግባታቸው ተሰምቷል። የአሸባሪው ህወሓትና የሸኔ ቡድን አባላት አዲስ አበባ ገብቷል ስለመባሉ ፖሊስ ያወጣው መረጃ አለ። መረጃውን የምንነግራችሁ ይሆናል። በሌላኛው መረጃችን በሰሜን ኢትዮጵያ በቀጠለ ውጊያ የህወሓት ኃይሎች በኤርትራ ኃይሎች ጥቃት ተከፍቶብኛል ማለቱ ተሰምቷል። በዚህም የህወሓት ኃይሎች ጦርነቱን ህዝባዊ ማድረጋቸውም እየተገለጸ ሲሆን የትግራይ ወታደራዊ ዝም መግለጫ ሰጥቷል። ይህንንና ስለ ጦርነቱ የተሰሙ አዳዲስ መረጃዎችን የምናጋራችሁ ነው የሚሆነው። በውጭ መረጃችን በታይዋን ጉዳይ ቻይናና አሜሪካን ውጥረት ውስጥ መግባታቸው ተሰምቷል። ቻይናም አሜሪካንን ማስጠንቀቋ ነው የተነገረው። ይህንን በተመለከተ የተሰማውን መረጃም ከውጭ ዘገባችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን እነዚህንና ሌሎች አዳዲስ መረጃዎችን ወደ እናንተ የምናደርሳችሁ ነው የሚሆነው። እስከ መረጃችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። አብራችሁን ቆዩ። ውድ ቤተሰቦቻችን ቅድሚያ ካደረግነው መረጃ ስንጀምር በሸዋ ሮቢት አዋሳኝ በሆነችው ገላ አለ ወረዳ ማንነታቸው ባልታወቁ ሰዎች ግድያና ዘረፋ እየተፈጸመ መሆኑ ተነገረም። በሸዋ ሮቢት ከተማ አዋሳኝ በሆነችው ሰሙሩቢ ገላ አሎ ወረዳ በነዋሪዎች ላይ ዘረፋ እንዲሁም ግድያ እየተፈጸመ በመሆኑ ሁሉም የህብረተሰብ ክፍል ጥንቃቄ ሊያደርግ እንደሚገባ የሸዋ ሮቢት ከተማ ከንቲባ ጽህፈት ቤት የኮሚኒኬሽን ክፍል ባለሙያ የሆኑት አቶ ኑር ሁሴን ተናግረዋል። የሸዋሮቢት ከተማ ተደጋጋሚ የሆነ ጥቃት የደረሰበት ቢሆንም በአሁኑ ሰዓት አንጻራዊ የሆነ ሰላም መኖሩንና ማህበረሰቡ ወደ ተለመደው እንቅስቃሴ እየተመለሰ እንደሚገኝም ተገልጿል። ከመንግስት እውቅና ውጪ መሳሪያ ይዞ እንዲሁም ሲጠቀምና ሲተኩስ የተገኘ ማንኛውም አካል ላይ ቀጥተኛ እርምጃ እየተወሰደ እንደሚገኝም ተጠቁመዋል። በተጨማሪም በትላንትናው ዕለት በሸዋሮቢት ከተማ የሰዓት እላፊ ገደብ የተስተካከለ መሆኑ ተገልጿል። በዚህም የመጠጥ ቤት የአገልግሎት ሰጪ ተቋማትና የሰው እንቅስቃሴ ገደብ እስከ 1 ሰዓት የነበረው ወደ 4 ሰዓት እንዲሁም ለትራንስፖርት እንቅስቃሴ ገደብ ደግሞ እስከ ምሽቱ 1 ሰዓት ድረስ የተፈቀደ መሆኑን ተነግረዋል። ወደ ቀጣዩ መረጃችን ስናመራ በሰሜን ኢትዮጵያ በቀጠለው ውጊያ የህወሓት ኃይሎች በኤርትራ ኃይሎች ጥቃት ተከፍቶብናል ማለታቸው ተሰምቷል። የህወሓት ኃይሎች ወታደራዊ የመንግስትና የኤርትራ ሰራዊት በትግራይ ላይ ከፍቶታል ያለው የማጥቃት ዘመቻ ለመመከት መላው የትግራይ ህዝብ ለአጠቃላይ ጦርነት እንዲነሳ ትናንት ባወጣው መግለጫ ጥሪ አድርጓል። የማጥቃት ዘመቻው የተከፈተው የትግራይ ክልል መንግስት ሰላማዊ ንግግር ለመጀመር ፈቃደኝነት ገልጦ ከዓለም አቀፍ ህብረተሰብ ምላሽ እየተጠባበቀ ባለበት ሰዓት ላይ ነው ያለው የእዙ መግለጫ። ይህንን የሚያሳየው የኢትዮጵያና ኤርትራ መንግስት ጨርሶ ሊያጠፋን መፈለጋቸው ነው በማለትም ተናግረዋል። የትግራይ ኃይሎች በኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸው፣ ከባድ ውጊያ ከኤርትራ ጋር በሚያዋስናቸው አካባቢዎች መካሄዳቸውን ነው የተናገሩት። የትግራይ ክልል ከኤርትራ ጋር የሚዋሰንባቸውን በርካታ አካባቢዎችን በመጥቀስ ጥቃት እንደተከፈተባቸው የተናገሩት የህወሓት ቃል አቀባይ አቶ ጌታቸው ረዳ በተጨማሪም የኢትዮጵያ መከላከያና የአማራ ኃይሎችም ተሳትፏል ስሉ ከሰዋል። ይህንን በተመለከተ ከኢትዮጵያ መንግስትም ሆነ ከኤርትራ መንግስት የተሰጠ ምላሽ የለም። የኢትዮጵያ ቆይታቸውን አጠናቀው ወደ ሀገራቸው የተመለሱት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ትናንት ለጋዜጠኞች በሰጡት መግለጫ ግን የኤርትራ ሰራዊት ሰሞኑን ድንበር አቋርጦ ወደ ትግራይ ክልል ስለ መግባቱ አሜሪካ እንደምታውቅ መናገራቸውን ሮይተርስ ዘግበዋል። ማይክ ሀመር የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ ሀገራቸው እንደምታውቅ
እንደምታወግዝም ተናግረዋል። ሮይተርስ የዜናው ክል ያነጋገራቸው ሁለት የርዳታ ድርጅት ሰራተኞች በድንበር አካባቢ ከባድ ውጊያ እንደተካሄደ አመላክተው፣ ነገር ግን የኤርትራ ወታደሮች ወደ ትግራይ ክልል ተሻግረው መግባታቸውን በተመለከተ ሊያረጋግጡ አልቻሉምም ብለዋል። የአሜሪካ መንግስትና የአውሮፓ ህብረት የኤርትራ ሰራዊት ዳግም ወደ ተቀሰቀሰው ጦርነት ተመልሰው መግባታቸውን በመጥቀስ ተቃውሞ ማሰማታቸውም ይታወቃል። ባለፈው ነሐሴ ወር መልሶ የተቀሰቀሰው የሰሜን ኢትዮጵያ የጦርነት ተጨባጭ መረጃ ማግኘት አስቸጋሪ በሆነበት ሁኔታ እንደቀጠለ መሆኑን ከትግራይና ከአማራ ክልል የተለያዩ ቦታዎች የሚወጡ መረጃዎችም ያመላክታሉ። በሌላኛው መረጃ የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የተባበሩት መንግስታት ድርጅት የሰብአዊ መብቶች መርማሪ ኮሚሽን በሰሜን ኢትዮጵያ ጦርነት ዙሪያ ትናንት ያወጣው ሪፖርት ኢትዮጵያን የመወንጀልና የማዋረድ ሴራ ውጤት ነው ሲሉ በትዊተር ገጻቸው ባሰፈሩት መልእክት አጣጥለውታል። ሬድዋን ሁሴን ሪፖርቱ የተምታታና ተጨባጭነት የሌለው ነው ብለውታል። በጄኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ኮሚሽኑ መንግስት ረሃብን በጦር መሳሪያነት ስለመጠቀሙ አንድም ማስረጃ አላቀረበም ሲሉ ለፈረንሳይ ዜና ወኪል ተናግረዋል። ዘነበ ጨምሮም የሪፖርቱ ድምዳሜዎች እርስ በርስ የሚጋጩና አድሏዊ ናቸው ብለዋል። በሰሜን ኢትዮጵያ ዳግም የተቀሰቀሰውን ውጊያ ለማስቆም ዋነኛ መሰናክል የሆነው በተፋላሚ ወገኖች መካከል የተፈጠረው የመተማመን እጦት መሆኑን የአሜሪካ ልዩ ልዑክ ገልጿል። አምባሳደር ማይክ ሀመር ይህንን ያሉት የተባበሩት መንግስታት ድርጅት ጠቅላላ ጉባኤውን ለመሳተፍ ከሚገኙበት ኒውዮርክ ትላንት ማክሰኞ መስከረም 10 ቀን 2015 በቪዲዮ ኮንፈረንስ በሰጡት መግለጫ ነው። እስካለፈው አርብ ድረስ አዲስ አበባ የነበሩት ልዩ ልዑኩ በኢትዮጵያ በነበራቸው የ10 ቀናት ቆይታ ያከናወናቸውን አበይት ተግባራት በተመለከተ አጠር ያለ ገለጻ ሰጥተዋል። 42 ደቂቃ በወሰደው የአሜሪካ የአፍሪካ ቀንድ ልዩ ልዑክ የዛሬው መግለጫ የሰሜን ኢትዮጵያ ውጊያን በተመለከተ ከጋዜጠኞች በርካታ ጥያቄዎች ቀርበዋል። በኢትዮጵያ መንግስትና በትግራይ ክልል ተወካዮች መካከል በጅቡቲ ተካሂዶ ነበር የተባለውን ውይይት በተመለከተ የቀረበላቸውን ጨምሮ አምባሳደር ሀመር ለአብዛኞቹ ጥያቄዎች በቀጥታ ምላሽ ከመስጠት ይልቅ ዲፕሎማሲያዊ አገላለጾችን ሲጠቀሙም ተደምጠዋል። የትግራይ ኃይሎች ባወጡት መግለጫ ኤርትራ በሁሉም ግንባሮች ሰፊ ጥቃት ከፍቶብናል ማለታቸውን አስመልክቶ ከአሜሪካው ፒቢኤስ ቴሌቪዥን ጣቢያ ጋዜጠኛ ለቀረበው ጥያቄ አምባሳደር ሀመር ከዝርዝር መረጃ ከመስጠት ይልቅ ድርጊቱን ማውገዝን መርጠዋል። በኢትዮጵያ ድንበር አካባቢ ያለውን የኤርትራ ወታደሮች እንቅስቃሴ አሜሪካ እየተከታተለች መሆኑን የተናገሩት ልዩ ልዑኩ ጉዳዩ እጅግ አሳሳቢ ነው ብለዋል። በሰሜን ኢትዮጵያ ውጊያ የተሳተፉ ባሉ ወገኖች ላይ አሜሪካ ተጨማሪ ማዕቀብ የመጣል ሀሳብ እንዳላት ለተነሳው ጥያቄ አምባሳደር ሀመር ተመሳሳይ የምላሽ አሰጣጥ አካሄድን ነው የተከተሉት። ዩናይትድ ስቴትስ በውጊያው የሚሳተፉ ወገኖችን ወደ ሰላም ንግግር ለማምጣት በርካታ አማራጮችን በመመልከት ላይ መሆኗን የጠቆሙት ልዩ ልዑኩ ከእነዚህ አማራጮች አንዱ ማዕቀብ ሊሆን እንደሚችልም ጠቁመዋል። የማዕቀብ አማራጮች ሁሌም አሉ። ማዕቀብ በሚገባቸው ላይ ማዕቀብ ለመጣል አናመነታም። ነገር ግን በአሁኑ ጊዜ ዋነኛው ትኩረታችን የአፍሪካ ህብረት የሚያደርገውን ብርቱ የዲፕሎማሲ ጥረት ነው ብለዋል ማይክ ሀመር። በሌላኛው መረጃ አዲስ አበባ ላይ የሽብር ድርጊት ለመፈጸም ሲንቀሳቀሱ የነበሩ የአሸባሪ ህወሓትና ሸኔ ተላላኪዎች በቁጥጥር ስር መዋላቸው ተሰምተዋል። ከፊታችን የሚከበሩትን የመስቀልና የእረቻ በዓላትን ለማደናቀፍ የሽብር ድርጊት ለመፈጸም ሲንቀሳቀሱ የነበሩ የአሸባሪ ህወሓትና ሸኔ ተላላኪዎች በቁጥጥር ስር መዋላቸው ተገልጸዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ ሁለት ልዩ ስሙ ዩኒሳ ተብሎ በሚጠራው አካባቢ በተደረገው የኦፕሬሽን ስራ ህገወጥ የብሬን ጦር መሳሪያ ከነ ተጠርጣሪው በቁጥጥር ስር የዋለ ሲሆን አንድ ክላሽ ከ86 የክላሽ ጥይት ጋር ሁለት የስታር ሽጉጥ 16 የስታር ሽጉጥ ጥይትና 7 የክላሽ ካርታ ከአራት ተጠርጣሪዎች ተይዘው በፖሊስ ምርመራ ላይ እንደሚገኝ ተገልጿል። በተያያዘ ዜና በኮልፌ ቀራኒዮ ክፍለ ከተማ ወረዳ አንድ ግለሰብ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ በቁጥጥር ስር መዋሉን አስተዳደሩ አስታውቋል። የአስተዳደሩ ከንቲባ ጽህፈት ቤት መረጃ እንዳመላከተው ትላንት ምሽት 3 ሰዓት አካባቢ ኤፍራን ሆስፒታል አካባቢ አንድ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ የነበረው ግለሰብ የጸጥታ ኃይሉ ከህዝቡ ጋር በመቀናጀት ባደረገው ክትትል በቁጥጥር ስር ውሎ ፖሊስ ምርመራ በማካሄድ ላይ ይገኛልም ብለዋል።
ሶማሊያ ከመቶ በላይ የአልሸባብ ታጣቂዎችን መግደሏ ተገለጸ። ከመቶ በላይ የአልሸባብ ታጣቂዎች በማዕከላዊ ሂራን ክልል መገደላቸውን የሞቃዲሾ መንግስት አስታውቋል። ከአሜሪካ ጦር ድጋፍ እያገኘ የሚገኘው የሶማሊያ ብሔራዊ ጦር ቡድን በከፈተው ዘመቻ ከመቶ በላይ የአልሸባብ ታጣቂዎች መገደላቸውን የሀገሪቱ መንግስት ይፋ አድርጓል። ዩናይትድ ስቴትስ በአየር ድብደባ እገዛ ባደረገበት ጦር ዘመቻ ውጤታማ እንደነበር የመንግስት ልሳን የሆነው የሶማሊያ ብሔራዊ ቴሌቪዥን ያጋራው መግለጫ አመላክቷል። ሂራንና ጎራባች ጋል ጉዳድ በመንግስት በሚደገፉ የጎሳ ታጣቂዎችና የአልሸባብ ታጣቂዎች መካከል ለሳምንታት የዘለቀ የግጭት ዋና ማዕከል በመሆንም ሰንብቷል። ሰኞ ዕለት ጦሩ በሂራን ክልል ቢያንስ 54 ታጣቂዎችን መግደሉንም ዘግቧል። ከአንድ ቀን በፊት የመከላከያ ሰራዊት ከጎሳ ሚሊሻ ጋር በመተባበር ከ75 በላይ ታጣቂዎች መገደላቸውንም ይፋ አድርጓል። በሌላኛው የውጭ መረጃችን አሜሪካ ትልቋ የጦርነቶች ምንጭ ከመሆኗ ልትታቀብ እንደሚገባ ቻይና ገለጸች። አሜሪካ በዓለም ቀዳሚ የጦር ምንጭ ከመሆን መታቀብ እንዳለባት የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዊንቤን ተናግረዋል። ቃል አቀባዩ ይህንን ያሉት አንድ ሪፖርት አሜሪካ ከፈረንጆቹ 1991 ጀምሮ እስካሁን ድረስ በሌሎች ሀገራት ጉዳይ 251 ጊዜ ወታደራዊ ጣልቃ ገብነቶችን አድርጋለች የሚለውን መረጃ ይፋ ማድረጉን ተከትሎ ነው። እንደ ሪፖርቱ ከፈረንጆቹ 1978 ጀምሮ አሜሪካ 469 ጊዜ በሀገራት ጉዳይ ላይ ወታደራዊ ጣልቃ ገብነቶችን ፈጽማለችም ተብሏል። ሪፖርቱን ያወጣው የአሜሪካው ጋዜጠኛ ቤንጃሚን ኖርተን መረጃውን ይፋ ያደረገው የአሜሪካን ምክር ቤት የምርምር አገልግሎት መረጃን ጠቅሶ መሆኑን ሲጂቲኤን ዘግበዋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዊንበን አሜሪካ በታሪኳ ካሳለፈችው 240 በላይ ዓመታት 16 ዓመታትን ብቻ ነው ጦርነት ውስጥ ጣልቃ ሳትገባ በሰላም ማሳለፏንም ጠቁመዋል። አሜሪካ ከቀዝቃዛው ጦርነት በኋላ ለ7 ጊዜ ወታደራዊ ወረራ መፈጸሟንም ገልጸዋል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እስካሁኑን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። በሌላ መረጃ እስክንገናኝ መልካም ቆይታን ተመኘን። ቸር ያሰማን።